ሰላም እንዴት ናችሁ ውድ ቻናሌ ተከታታዮች? ዛሬ ደግሞ በአዲስ ቪዲዮ መጥቻለሁ። ቪዲዮ እንደተመለከታችሁት መግቢያው ላይ ለዩቲዩብ ቻናላችን ባነሮችና እንዲሁም ተምኔሎችን እንዴት እንሰራለን የሚለውን ቪዲዮ ነው ይዤላችሁ የመጣሁት። አብራችሁን ቆዩ። ይሄ ቪዲዮ የሚያገለግለው ለጀማሪዎች ነው። ይሄን አፕሊኬሽን ከዚህ በፊት ሌሎች ዩቲዩበሮች ሰርተውበታል። በጣም ከዚህም በላይ የሆነ ቪዲዮ ሰርተውበታል። ግን ለጀማሪዎች ብዙ ጊዜ የሆነ ቲክቶክ ላይ ምናምን ሲጠይቁ ስለምሰማ እስኪ የምችለውን ነገር እስኪ ለሰዎች ላካፍል በሚል ነው ይሄን ቪዲዮ የሰራውላችሁ። ከኔ ጋር አብራችሁን ቆዩ፣ ወደ ቪዲዮ እንገባለን። እሺ፣ ከመግቢያው ላይ እንደነገርኳችሁ ዛሬ የምሰራላችሁ እንዴት ለዩቲዩብ ቻናላችን ባነሮችን ተምኔሎችን እንዴት እንሰራለን የሚለውን አሳያችኋለሁ። የምንሰራበትንም አሪፍ የሆነ አፕሊኬሽን አስተዋውቃችኋለሁ ማለት ነው። አፕሊኬሽኑ ምን ይባላል? እዚህ ከስልኬ ላይ እንደምትመለከቱት ይህ ነው። ፒክስላብ ይባላል። ፒክስላብን እንዴት እንጠቀማለን፣ እሱን ተጠቅመን እንዴት ለዩቲዩብ ቻናላችን ባነሮችን እንሰራለን የሚለውን አሳያችኋለሁ። ተከታተሉኝ። ከዛ በመቀጠል ፒክስላብን እንከፍታለን ማለት ነው። ፒክስላብን ከከፈትን በኋላ የመጀመሪያው ፔጅ እንደዚህ ብሎ ይመጣልናል ማለት ነው። እንደዚህ ብሎ ከመጣልን በኋላ የምናደርገው ምን ይሆናል መሰላችሁ? ሳይዛችን እዚች ሶስት ነጠብጣቧ ላይ እንገባና ሳይዛችን እናስተካክላለን ማለት ነው። እዚህ ጋር እንደምትመለከቱት ኢሜጅ ሳይዝ ከሚለው ላይ እንገባለን ማለት ነው። ኢሜጅ ሳይዛችን አጀስት እናደርጋለን። እኔ እንደማደርገው አድርጋችሁ ማስተካከል ትችላላችሁ። ይኸው እንደምትመለከቱት ለምትፈልጉት ሳይዝ በምትፈልጉት መጠን የሚሰራላችሁ አፕሊኬሽን ነው፣ ተጠቀሙት። ይኸው ፕሮፋይል ፒክቸር ይላል፣ ለዩቲዩብ ቻናል ባነር ይላል፣ ለዩቲዩብ ቻናል ተምኔል ይላል፣ ለፌስቡክ ከቨር አርት ይላል። ለተለያዩ ነገሮች መስራት ትችላላችሁ ማለት ነው። አሁን እኛ የፈለግነው ለዩቲዩብ ቻናላችን ተምኔሎችን ነው። አንድ ቪዲዮ ስንለቅ እንደ ለመግቢያ የምንጠቀምበት ማለት ነው። ማንኛውም ሰው ሲያየው ገና ዩቲዩባችን እንደከፈት ነው ዩቲዩባቸውን እንደከፈቱ የእኛም ቪዲዮ ኮንተንት የሚያሳይልን ማለት ነው። ተምኔላችን ማለት እሱ ነው። እዚህ ጋር ይሄን መርጣለን ማለት ነው። እንደምትመለከቱት እዛ ኦኬ ለዋለው በዚህ መልኩ ያመጣልኛል ማለት ነው። ከዚህ በመቀጠል እንዴት የሚያምር ተምኔል እንዴት እንሰራለን አብራችሁን ቆዩ፣ አሳያችኋለሁ ማለት ነው። እናንተ በምትፈልጉት ሳይዝ መስራት ትችላላችሁ። የምትፈልጉትን ነገር እየመረጣችሁ ማስገባት ትችላላችሁ ማለት ነው። እኔ አሁን ለምሳሌ አንድ ተምኔል ክሬት አድርጌ ላሳያችሁ ነው። ተከታተሉኝ። እዚች ጋር የመደመር ምልክቷን እነካለሁ። ከዚህ ከመጡልኝ አማራጮች ውስጥ ሼፕ የሚለውን እነካለሁ ማለት ነው። ይሄ እንደምትመለከቱት ሼፕ ማለት ይህን ማለት ነው። ከዛ በኋላ ሼፕ ሴሌክት ካደረግኩኝ ልክ እንደዚህ ይመጣልኛል ማለት ነው። ይህ ማለት ይህንን ሳይዝ እንደፈለግኩ መቀየር ይችላል። ይሄ የመጣልኝ ሳይዝ የኔ የምፈልገው ራስ ያዘዝኩት ሼፕ ስለሆነ እዚች ጋር እንገባና ሳይዛችን እንቀይራለን ማለት ነው። በክብ አለ፣ በኮከብ አለ። ያው እንደምትመለከቱት እኔ አሁን ለምሳሌ ክቧን ፈለግኳት። በዩቲዩብ ቻናሌ ላይ እንዲታይልኝ የምፈልገው ነገር በራሴ ኢማጂኔሽን የምሰራው ማለት ነው። እኔ እንዲሆን የምፈልገው ነው እንጂ ሰው የሰራውን ስራ አይደለም። እኔ ለራሴ ቻናል እንዲሆን የምፈልገውን እንደዚህ በራሴ ሴሌክት እያደረግኩኝ መስራት እችላለሁ ማለት ነው። በእኔ በተመሳሳይ እናንተም የምትፈልጉትን በማስገባት ለቻናላችሁ ባነሮችን መስራት ትችላላችሁ ማለት ነው። አሁን ለምሳሌ የኔ ቻናል ባነር እንደዚህ እንዲሆን ሊፈለግኩኝ እዚህ ጋር የሆነ ነገር አድ ላድርግ። ከለሩን መቀየር ከፈለግኩ ደግሞ እዚህ ጋር እንደምትመለከቱት ታች ላይ ከመጡልኝ አማራጮች ከለር የሚለውን መርጣለሁ ማለት ነው። ከለሩ እንደዚህ ኦን አድርግና እዚህ ውስጥ ካሉት አማራጮች የፈለግኩትን ከለር መርጣለሁ ማለት ነው። አሁን ለምሳሌ እኔ በዚህ ላድርገው። እኔ እንደምሰራው ተከትላችሁ ለመሞከሪያ ያክል አንድ መስራት ትችላላችሁ ማለት ነው። እዚህ ጋር የሆነ ነገር እንዲሆን ሊንፈለግኩ ነው። አሁን ለምሳሌ የኔም ፎቶ እዚህ ጋር አድርጌ ቻናሌን ማስተዋወቅ ፈለግኩን በልና የፕላስ ምልክቷን እነካታለሁ ማለት ነው። ብዙ ጊዜ የምጠቅመን ይሄ ነው። የአድ ምልክቷን እየነካን ከጋላሪ የምትለዋን ይችን እነካታለን ማለት ነው። ወደ ጋላሪ ይወስደናል። እዛ ጋላሪ ላይ ያስቀመጥ ነው የሆነ ኢሜጅ ካለ ያንን ኢሜጅ ክሮፕ አድርገን አምጥተን ማስገባት እንችላለን ማለት ነው። አሁን ለምሳሌ ይሄን እዚህ ጋር እንዲሆን ፈለግኩኝ። ይሄ እኔ ቻናል ባነር ላይ እንዲቀመጥ ከፈለግኩኝ እዚህ ጋር አድርጌ እንደዚህ ስትረች እያደረግኩኝ በምፈልገው ሳይዝ ማስቀመጥ እችላለሁ ማለት ነው። ልክ እንደዚህ አድርጌ
ቻናሌ ነዚ ከጨረስኩ በኋላ ይሄ የምትመለከቱት እዚ ባዶ ቦታ ላይ ኮንተንቱን ማስቀመጥ ይችላልው ማለት ነው። ምን ጊዜም ቻናሌ ላይ ይሄ እንዲመጣ ከፈለኩኝ እዚ ክፍት ቦታው ላይ የምትመለከቱት ክፍት ቦታው ላይ ለምሳሌ ነው የሰራሁት ፈኒ ቪዲዮ ቢሆን ለዛ ፈኒ ቪዲዮ የሚሆን ስክሪንሾት አድርጌ ያስቀመጥኩት ከዛ ፈኒ ከዛ ኮንተንት ውስጥ ያለ የሆነ ቦታ ላይ ቆርጬ ያወጣሁት የሆነ ኢሜጅ ሊኖር ይችላል ያንን ኢሜጅ አድርጋለሁ ማለት ነው። ስለዚህ ለምሳሌ አሁን እኔ እዚህ በፊት የቆረጥኩት ይሄ ያለን በል ይሄን በመፈልገው ሳይዝ ቆርጣለሁ ማለት ነው። ጋለሪ ውስጥ ገብቼ ነው ያወጣሁት ከዛ ክሮፕ አድርግና ሰው ሲገባ ይሄንን ቪዲዮ ያው አስቂኝ ቪዲዮ ነው ብሎ እንዲያየው ከፈለኩ እንደዚህ ክሮፕ አድርጌ ውስጥ ላይ ያለውን ከቪዲዮአችን ውስጥ ላይ ያለውን ነገር የሚገልጽ ነው እዚህ ጋር እናደርገው። ቪዲዮአችን ውስጥ ላይ የሰራነውን ኮንተንት የሚያሳይ ነገር ነው። ባነር ማለት ይሄ ነው። ቻናላችን ባነር ማለት ያ ነው። እኔ ቪዲዮ ውስጥ አለ የዚህ ልጅ የሰራውት የሚያስቅ ነገር አለ። ስለዚህ ይሄን እንዲያሳይልኝ ከፈለኩ አንደኛ ከዚህ ጋር አረጋለሁ። ይሄ ብቻም እንዲሆን ከፈለኩ ደግሞ እንደዚህ ስትረች አድርጌ ሙሉን ማስያዝ ይችላልው ማለት ነው። እዚህ ጋር በእኔ አሰራር ማለት ነው። እናንተ ደግሞ በሚፈልጉ ዲዛይን እየቀያየራችሁ መስራት ትችላላችሁ ማለት ነው። አሰራሩ ይሄን ይመስላል። እንደዚህ አድ በማድረግ ከለሩንም በመቀያየር የምንፈልገውን አይነት ባነር መስራት እንችላለን ማለት ነው። አሁን ይሄ ለምሳሌ ይሄን ደበረኝ ልበልና ድሌት ልበለው ሌላ ኢሜጅ አመጣል ሌላ ኢሜጅ አመጣና ለምሳሌ ይሄን ማድረግ ፈለኩኝ በሚፈልገው ሳይዝ እንደዚህ ክሮፕ አድርገዋለሁ ማለት ነው። እዚህ እቺን ብቻ ከፈለኳት እንደዚህ በማጥበብ መቁረጥ ይችላልው ማለት ነው። በነገራችን ላይ አፕሊኬሽኑን ቀስ ይያላችሁ እየተገባባችሁ ስትሄዱ እንዲሁም አንዳንድ ደግሞ ስለዚህ አፕሊኬሽን የሚያስተምሩ ዩቲዩበሮች አሉ። እነዛንም እየተከታተላችሁ እየገባችሁ እንዴት ነው የሚሰራው እንዴት ቆርጣለው እንዴት አድርጌ ነው የምሰራው የሚለውን ደግሞ ያያያችሁ መስራት ይችላልላችሁ። አሁን እኔ እንደዚህ አድርጌ ሰራሁት ማለት ነው። አንድ ባነር እዚህ ጋር እንዴት አድርገን ቴክስት እናስገባለን እንዴት አድርገንስ ጽሑፍ አስገብተን አስቂኝ ቪዲዮ ወይም ፋኒ ቪዲዮስ ብለን እንዴት እንጽፋለን እዚህ ባነር ላይ የሚለውን ደግሞ ላሳያችሁ። አሁንም የፕላስ ምልክቷን እነካለን ቴክስት የሚለውን እንመርጥለታለን ማለት ነው። ቴክስት የሚለውን ከመረጥን በኋላ ኢዲ ቴክስት እዚህ ጋር ትመጣለች ማለት ነው። እኔ የምነካው ቦታ ላይ እንጂ የሚታያችሁ ማለት ነው። ኢዲ ቴክስት ትላለች። እዚች ጋር እንገባና የምንፈልገውን አስቂኝ ቪዲዮ ልበለው ለምሳሌ አሁን ፈኒ ነገር ስለሆነ ያደረኩበት ማለት ነው። ባነሬ ላይ ፈኒ ማረክ ከሆነ ባነሬን የሚገልጽልኝ ያንን የሰራሁትን ቪዲዮ የሚገልጽልኝን ቴክስት እዚህ ጋር ጽፋለሁ ማለት ነው። አዝናኝ ቪዲዮ ሊሆን ይችላል። አዝናኝ ቪዲዮ አዝናኝ ቪዲዮ አዝናኝ ቪዲዮ አዝናኝ ቪዲዮ በቃ ይሄን ማስገባ ፈለኩ እንበልና ከዛ በኋላ ኦኬ ይለዋለሁ ማለት ነው። ስለዚህ እዚህ ጋር መጥቶልኛል የጻፍኩት ቴክስት። ስለዚህ የዚህን ሳይዝ እንዴት ልጨምረው? እዚች ጋር ይዤ እቺን ክቧን ይዤ መሳብ እችላለሁ እንደዚህ። እዛ ውጭ ደግሞ እዚች ጋር አለችላችሁ ሳይዝ የምትል እንደምትመለከቷት እዚህ ጋር ሳይዝ የምትል ነገር ትታያችኋለች። ሳይዝ የሚለውን እጫነዋለሁ። ከዛ እዚህ ጋር የፕላስ ምልክቷን እየተጫንኩኝ በምፈልገው ሳይዝ ማድረግ እችላለሁ ማለት ነው። እንደዚህ ማድረግ እችላለሁ በእጄ። እዛ የፕላስ ምልክቱን ደግሞ እንደዚህ እየተጫንኩኝ ይህን ቴክስት እዚህ ጋር እንዲሆን ማድረግ እችላለሁ ማለት ነው። ቴክስቱ ደግሞ እንዲያምር እንዴት እናደርጋለን? የምንጽፈው ቴክስት ሻዶ እንዲኖረው የሆነ የሚስብ ነገር እንዲኖረው ማድረግ ፈለግን እንበልና ከለሩን እንቀይረው መጀመሪያ። አሁን ለምሳሌ ጥቁር ላድርገው። እዚህ ጋር የምታዩት ቦታ ላይ ከለር ይላል። ከለር ሴሌክት ካደረኩ በኋላ ብላክ አደረኩት። ከዛ ይሄ ነገር ከርቀት ሲታይ እንዲስብ ከፈለግኩኝ ደግሞ እዚች ጋር መጣና ሻዶ የምትል ነገር አለች ሻዶ የምትል ነገር አለች። እሷን ሻዶዋን እናስተካክላለን ማለት ነው። ኦን እናደርገዋለን። ከዛ የሻዶውን ከለር ምን ላርግላችሁ እያለ ነው። እዚህ ጋር የምትመለከቱት የሻዶ ከለር ምን ላርገው ነው። አሁን እኔ ቢጫ ቢሆን የሆነ ደመቅ ይላል ብዬ ስላሰብኩ ቢጫውን ሴሌክት አደረግኩት ማለት ነው። ይኸው ቢጫው እንደምትመለከቱት በጽሁፋችን ዙሪያ አለ ማለት ነው። ስለዚህ በደንብ እንዲደምቅልን ከፈለግን እዚች ጋር ይህችን ኦን እናደርጋታለን ማለት ነው። ኦን ካደረግን በኋላ ከላይኛው እንመለስና ብሎር ሬዲየስ የምትለው እንጫናትና ማለት ነው በምንፈልገው ሳይዝ እንደዚህ እንጨምረዋለን ማለት ነው። ከዛ ከርቀት እንዲታይ የሆነ ማራኪ የመሆን ነገር አለ እንዲስብ አድርገን መስራት እንችላለን ማለት ነው። በምንፈልገው መጠን እዚህ ጋር የምንፈልጋቸውን ሌሎች ነገሮችንም እያስገባን መስራት እንችላለን።
ይህ ያሳየዋችሁ ቪዲዮ እንዴት መስራት እንችላለንና ይሄን አፕሊኬሽን እንድትተዋወቁት ስለፈለኩ ነው። የሚያቆስ ሰዎች ዩቲዩበሮች ደግሞ ያቆታል። ማንኛውም ዩቲዩበር ነባር ዩቲዩበር ማንኛውም ሰው ይሰራዋል። ይሄ ቪዲዮ ለጀማሪዎች ነው። ቀጣይ ደግሞ በዚህ ዙሪያ እንድሰራላችሁ የምትፈልጉት ነገር ያልገባችሁ እንደዚህ እንዴት እንሰራለን ይሄን እንዴት እንሰራለን ብላችሁ የምትጠይቁኝ ነገር ካለ ደግሞ ኮሜንት ላይ ጻፉልኝ። ገብቼ ለመስራት ወደኋላ አልልም። እናንተ ደግሞ ሰብስክራይብ በማድረግ ቻናሌን ማበረታታችሁን እንዳትረሱ። አመሰግናለሁ።